ወደ ተመልካቾቻችን መዝሙር አምልከን ተመልሰናል። ቆንጆ አምልኮ ጊዜ ነበር። ቀጣይ ደግሞ እንግዳ አለ። በጣም የተወደደች ዘማሪ ፀሐይ ዘለቀ ረጅም ጊዜ የምናቃት ዘማሪ ናት። ዛሬ ደግሞ እንግዳችን አድርገን ወደዚህ ጋብዘናታል። ከሷ ህይወት ብዙ የምንማረው ነገር ይኖራል። ከሷ ጋር ደግሞ ቆንጆ ቆይታ ይኖረናል ማለት ነው። ተከታተለን። የተወደዳችሁ የኢቫሊማት ፕሮግራም ተከታታዮቻችን ኢቫሊማት ልዩ ልዩ ፕሮግራሞችን ወደ እናንተ ያደረሰ አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው። የዛሬ እንግዳችን በጣም ተወዳጅ ዘማሪት ፀሐይ ዘለቀ እዚህ ከኛ ጋር ቆይታ ለማድረግ እዚህ ትገኛለች። ልይ እንግዳችንን እንኳን ደህና መጣሽ። እንኳን ደህና መጣሽ። ለተሳልፊ ስለመጣሽ ደስ ብሎናል። እንኳን ደህና መጣሽ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ይባርካችሁ ስለከፈታችሁልኝ እድል። እግዚአብሔርን እጅ ጋር እጅ አመሰግናለሁ። አሜን። ፀሐይ በጣም እንግዲህ በአዲስ ዓመት እንግዲህ ከነ ሙሉ ልብሷ ከነ ባህል ልብሷ የተገኘችው በጣም ነው። የአዲስ ዓመት ድባቡ አልጠፋም። አልጠፋም። እንግዲህ በጣም ነው ያማረብሽ። በጣም እንወድሻለን። እግዚአብሔር ያክብርሽ ስለሰጠሽን ጊዜ እጅ ጋር ግን እናመሰግናለን። ልዩ ልዩ ሀሳቦችን እያነሳን አብረን ቆይታ እናደርጋለን። በጣም የሚወደድ መዝሙር አለሽ። በጣም ሁላችንም የምናውቀው ምድሪቱን የሞላው አይችልም አልልም እግዚአብሔር ይችላል። በጣም ነው የምወደው እና እንዲያው ይህንን ከዚህ ዝማሬ ብንጀምር ደስ ይለኛል። ስሆሚያች? አዎ በደንብ። አይችልም አልልም እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም ዛሬም ይሰራል። አዎ ይሰራል፣ አዎ ይሰራል። አይችልም አልልም እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም ዛሬም ይሰራል። አዎ ይሰራል፣ አዎ ይሰራል። አዎ ይሰራል፣ አዎ ይሰራል። አዎ ይችላል፣ አዎ ይችላል። አሜን። አሜን። የምድራችንን ችግር ሊፈታ ይችላል። አሜን። የዓለማችንን ችግር መከራ ሊፈታልን ይችላል። እግዚአብሔር ይችላል። ከዛሬ 35 ዓመት በፊት ሙሉ አልበም አውጥተሻል። አሁንም ደግሞ ዝማሪዎች እየተሰሩ ይገኛሉና የዛሬ 35 ዓመት የሚያስቸግረው ምንድነው? አሁን ላይ ደግሞ ከባድ የሚያደርጉት ነገር ምንድነው? ቀላሉ ምንድነው የሚለውን እስኪ ብታነጻጽሪልኝ። በንጽጽር ታስቀምጫቸው ማለት ይሄ ስጦታክ በዛን ጊዜ አሁን እንደዚህ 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 ዘመን ብዙ እንደ ልብ የምታገኝበት መሳሪያ የለም። እኔ አሁን ለምሳሌ ስቱዲዮ የለም። ገጠርም ስንወጣ የተለያየ አገልግሎት ቦታ ስንሄድ፣ አሁን እኔ በገጠር ሲሄድ ማይካል እንትን አለ፣ ሃሎ ሃሎ የሚባልበት የለም። በዛ ነው የማገለግለው። ማለት ህዝቡ በጣም ያው ከቁጥር ወደ ደቡብ ከቁጥር በላይ በጣም ህዝብ ስላለ በእንደዛ አይነት በእጃችን እያያዝን ነው የምናገለው። እንደገና ደግሞ ለመጀመሪያ ጊዜ ነው ይመስለኛል በኢትዮጵያ ውስጥ አንድ ቁጥር ካሴት በኪቦርድ ያወጣሁት። እውነት? አዎ። ትልቅ ታሪክ ነው ይሄ። አዎ። በኪቦርድ ማለት ኪቦርድ ልጆች እየተጫወቱ አንድ ቁጥር እየተጫወቱ አንድ ቁጥር የሚደንቅ ነው። እና በዛን ጊዜ ትዝ ይለኛል የሆነ ስቱዲዮ ሄጄ እዛው እየተጫወተልኝ እዛው ጠዋት ማታ 12 ሰዓት ገብቼ 12ቱንም መዝሙር በአንድ ቀን ማታ 3 ሰዓት ላይ ጨርሼ ወጣ። እኔ ዘንድሮ ሙዚቀኞች መስማት አለባቸው። አይ በጣም ይደንቃሉ። አለ እሱን አሁን ማግኘት ይቻላል ዩቲዩብ ላይ ወይ? አንድ ቁጥር አንዱ ብቻ? አዎ አለ። በጣም ይደንቃል። ከአንድ ቁጥር መዝሙሮች ያቀረጽሽው መዝሙሮች ስስ በጣም የተወደደና የምታስታውሹ በደንብ የወጣ መዝሙር አለ? አዎ። ምን ነበረ? ለዩ ወዳጄ ነው ኢየሱስ፣ ከቶ ፍጹም የማይረሳኝ አዲስ ልጁ አድርጎኛል። እስከ መጨረሻው ሕይወቱን ሰጥቶኛል። በጣም የታወቀ ነው ይሄ ራሱ። በጣም ደስ ይላል። ፀሐይ ከዝማሪዎችሽ ከመልእክቱ ባለፈ ደግሞ እንዲሁ ድምጽሽ ራሱ በጣም በጣም ነው የምወደው። እኔ ክብር ለእግዚአብሔር ይሁን። በጣም ነው የምወደው። በርቺ፣ ብዙ እንጠብቃለን ከአንቺ። ሌሎች ዝማሪዎችም አሁን ላይ በጣም እየሰራሽም ነው፣ አገኛቸዋለሁ ዩቲዩብ ላይ የአንቺን ዝማሪዎች እና በጣም ይደንቃል። እንግዲህ አይችልም አልን በሚለው መዝሙር በህይወቱ ላይ
ተጽኖ የፈጠረበት በጎ ተጽኖ ወይም ደግሞ ከሱ ዝማሬ ጋር የተያያዘ ምስክርነት ገጥሞሽ ያውቃል ወይም በሌሎች ሌላ ዝማሬ ቢሆን ይችላል ማለት አሁን ይሄን መዝሙር ስዘምር አንድ ቦታ ሄጄ ነበር የሆነ ሰው ታሞ ማለት ነው ማለት ካንድ መጋቢ ጋር አብሬ ካንድ ናት ፓስተር ፈትለወርቅ ጋር ሄጄ ማለት ተስፋ የተቆረጠበት ሰው በፍጹም በቃ በሰው ዘንድ ተስፋ የተቆረጠበት ሰው ይሞታል ተብሎ የተደመደመውን ሰው እግዚአብሔር ታምራትን አደረገ በህይወት አኖረው ማለት ነው ከዛ እዛ ሆኜ እየጸለይን እያለ ይሄ በሰው ዘንድ አይቻልም በእግዚአብሔር ዘንድ ግን ይቻላል አይችልም ማለልም እግዚአብሔር አይችልም ማለልም አይሰራም ማለልም አያድንም ማለልም አይፈውስም ማለልም በዚህ በመነሳት ነው ይሄንን መዝሙር የዘመርኩት በጣም ይደንቃል በጣም ይደንቃል እንግዲህ ይህ ዝማሬ ለብዙዎቻችን በረከት ሆኗል ብዙዎቻችን ከበደን ለው ነገር በእግዚአብሔር ችሎ አስችሎን አይተናልና ጌታ ይባርክሽ አሜን በድካሜ ማለት ወደ አሁን ለታነሽው አንስተሽው ነበር የተወሰነ በልዩ ሁኔታ የተቀበልሻቸው መዝሙሮች አሉ ሌሎችስ? አዎ መዝሙሮች አዎ ማለት ውስጥሽ አሁን የዕለት ዕለት ነው ማለት ውስጥ ሲሄድም ታክሲ ውስጥም ስገባ ስጸልይም ትምህርት ቤት ሆኜ ለምሳሌ አንድ ጊዜ ትምህርት ቤት ሆኜ እንግዲህ አስተማሪው እያስተማረ እኔ መዝሙር ጽፋለሁ እና ትዝ ይለኛል መጥቶ ለካ ሲያየው መዝሙር እየጻፍኩ ነው እና ይሄ ጴንጤ ቤት አይደለም ብሎ ቆንጥጧል ትዝ ይለኛል እና መዝሙር በተለያየ ቦታ ነው በቃ ውስጤ ከህይወትሽ ጋር ቁርኝነት ያለው መዝሙር ለምሳሌ አሁን የቅድሞ አይችልም ማለት ነው ከታመመ ሰው እግዚአብሔር ሲያድን አይተሽ ነው ከህይወትሽ ጋር ተያያዥነት ያለው በዛ አቅጣጫ የተቀበልሽው ካለ አንድ ጊዜ ደግሞ ማለት በአንድ ጊዜ ማለት ያው እንቸገራለን እንግዲህ የኑሮ ችግር እያገለገልክ ትራባለህ ታጣለህ እና በዛን ወቅት እያገለገልኩኝ እያለ አንድ ጊዜ ልጆቼ ሁለቱም ልጆቼ ቆመው ይጠብቁኛል ቦርሳ ይዘው ትምህርት ቤት አዎ እና ምግብ ማለት ከዛ ቆመው ይጠብቁኛል ማለት እኔ ሽንት ቤት ገባሁና እግዚአብሔር ሆይ አንተ ታያለህ ሰል የሆነች እህት ፀሐይ አለች በር እየተንኳኳ ከዛ በኋላ የሆነ ገንዘብ ሰጣኝ ሄደች ከዛ በኋላ የሆነ ነገር ገዝቼ ልጆቹን ሸኘኋቸው ከዛ ገባሁና በእግዚአብሔር ፊት ተንበረከኩ እግዚአብሔርን እያመሰገንኩኝ ያያል ያያል ኢየሱስ ይመለከታል አየሁት ቀድሞ ያየኝ አየሁት ይራራልኝ አየሁት ያበረታኝ አየሁት አይዞሽ አለኝ አየሁት ካጠገቤ ቆሞ አየሁት ምንጭን ሲያፈልቅ አየሁት ሌሊቱን ሲያነጋ አየሁት ጨለማት ሲገፍ ያያል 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 ኢየሱስ ይመለከታል ይሄ ዝማሬ ያው ከህይወቴ ጋራ ዋው በጣም ይደንቃል እግዚአብሔር በተለያየ መንገድ ልጆቹን ያያል ልጆቹን ያያል ይመለከታልና ፈጥኖ ደራሽ ማምላክ ነው በሚያስፈልግሽ ጊዜ በሚያስፈልግሽ ቦታ እሱ መንገድ አለው እግዚአብሔር አስደናቂ ምስክርነት ነው መዝሙሩን በጣም ማቀው ሞደው መዝሙሩ ነውና እንዲያው እግዚአብሔር መልካም አምላክ ነው አሜን መልካም በጣም ማለት በዚህ ውስጥ ሁሉ ስታገለግል መራብ አለ መጥገብ አለ ተራራ አለ ሸለቆ አለ በዚህ ውስጥ ሁሉ ግን እግዚአብሔር መልካም ነው እኔ ስለናንተ ማስባት ሐሳብ መልካም እንጂ ክፉ አይደለም ስለዚህ እግዚአብሔር ዛሬ በእንደዚህ አይነት ህይወት ውስጥ የሚያልፉ እግዚአብሔር መልካም ነው አሜን አዎ
እግዚአብሔር መልካም ነው እና እግዚአብሔር ህዝቡን አይጥልም አይተውም አይረሳም አሜን እግዚአብሔር ደግሞ የጉብኝት ቀን አለው አሜን እግዚአብሔር ይባርክ በጣም ይደንቃል እንግዲህ አሁን ከልጆች መካከል ደግሞ በጣም የሚገርም ድምጽ እንግዲህ ባንቺ ወጣ ነው መሰለኝ የሚገርም ድምጽ ያላት ልጅ አለች እና እሷም ዝማሬ እንዲያውም አማርኛውን ሁሉ ቁጭ አድርጋ እንግሊዘኛ ነው ለምዘምር ሊ አይቻታለውና እስኪ ስለሷ አጫውችን አዎ በጣም ተዘምራለች እንግዲህ እንግሊዘኛ ስንት አመቷ ነው ትንሽ ናት ልጅ ናት 17 አዎ 17 አመቷ ነው እንግዲህ ድምጽዋን እግዚአብሔር ባርኮታል የሚደንቅ ነገር ነው ያየሁት እሱንም ለተመልካቾቻችን በጥቂቱ እናደርሳለን ጥቂት ረፍት ወስደን ተመልሰን እንገናኛለን የጻይ ልጅ ስሟ ማን ነው ልዩ የልዩን ዝማሬ ማድመጥ እንመለሳለን አብራችሁን ቆዩ ተመልሰን መተናል ውድ ተመልካቾቻችን ቆይታ ያደረግን ያለ ነው ከዘማሪ ጻይ ዘለቀ ጋር ነው በጣም ቆንጆ ቆይታ ያደረግን ነው የልጇንም መዝሙር ተጋብዘን ነበር የሷም መዝሙር ቆንጆ ነው እግዚአብሔር ይባርካት ያሳድግልሽ ማለት ነው እሺ ጻይ ብዙ ነገር አውርተናል እግዚአብሔር በህይወትሽ ካደረጋቸው ነገሮች ደግሞ ማትረሽ ምታስታውሽው ነገር ማለት እግዚአብሔር ስራ መቼም ያው ተነግሮ ይልቃ አይደለም አዎ ዳዊት ሲናገር እንደዚህ ያለ አምላኬ ያደረገውን ታምራት ባወራው ብናገረው ከቁጥር ሁሉ በዛ አለ ስለዚህ ማለት ብዙ ነው በቃ በህይወቴ እግዚአብሔር ከብዙ ሞቶች አድኖኛል በተለይ እግዚአብሔር በተለይ አሁን በዚህ በኮቪድ ሰዓት ዱባይ ለመሄድ ሁሉ ነገር ጨርሼ ተደውሎልኝ መሄድ አትችም አሉ ለምን ስል ኮቪድ ፖዚቲቭ ነው አዎ ኮቪድ ፖዚቲቭ ይላልና እኔ ገረመኝ አላሳልኩ ምንም የማያውቀው ነገር የለ ትኬት ሁሉ ቆርጬ ጨርሼ ለሄድ ተዘጋጅቼ አገልግሎት ነው ወይስ ሌላ አይደለም ለሌላ ጉዳይ ነው አዎ እና ይሄ እግዚአብሔር ምህረት ነው በዚህ ውስጥ ማለፍ እግዚአብሔር ምህረት ነውና ከመኪና አደጋ ከብዙ ከተለያየ ነገር እግዚአብሔር አዎ አድኑ እንግዲህ ምህረቱ ብዙ ነው አዎ ምህረቱ ብዙ ነው ሌሎች ልጆችስ አሁን አንዷን የልጁን ዝማሬ ጋብዘናል ወደ አገልግሎት ያሉት ልጆች ካሉ ምናልባት አዎ የመጀመሪያ ልጄ ታገለግላለች ታስተምራለች አዎ ማለት ያው የመጽሐፍ ቅዱስ ታስተምራለች እሷም አስተማሪ ናት ዩኒቨርሲቲ አስተማሪ ናት ስንት ልጆች አሉ ታጠቃለች አራት ልጆች አሉ አዎ አራቱም ሴት ናቸው ሁለት ወንድ ሁለት ሴት አስላ በጣም ይደንቃል ከዝማሬ ባሻገርስ አገልግሎት ላይ አሁን ሙሉ በሙሉ ዝማሬ ላይ ነው ያለሽው ወይስ ሌሎች አገልግሎትን ታገለግላለሽ አገለግላለሁ አሁን ቸርች በትንሳኤ ኢትዮጵያ ዓለም አቀፍ ቤተክርስቲያን አገለግላለሁ በዝማሬ ወይስ በዝማሬም አገለግላለሁ ሌሎች አገልግሎት ማገልገል ነው ሌላ ምርጫ የለም በአገልግሎት ዘመንሽ ረጅም ጊዜ ነው ያው አገልግሎት ከጀመርሽ ከመጀመሪያ ጀምሮ ነው ወደ ጌታ የነበራችሁት ወይስ በመሃል ነው አዎ ያው እኔ በ79 ነው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀበልኩት ምንም ቤተሰብ የሚያውቀው ጌታን ቢያውቅም እንኳን ያው ገባ ወጣ ያለ ህይወት ነበረ ግን ትክክል ገብቶኝ ተረድቶኝ ጌታን የተቀበልኩት በ79ኛ ክፍል ያለው ይደንቃል እኔ በቀደም ባሉ ዘመናት ጌታን የሚያገኙት ሰዎች እንደው ራሱ ጌታ ነው ያገኛቸው ብዬ ነው እግዚአብሔር ራሱ አይደለም የሚመርጠው ምክንያቱም የነበሩበት ጨለማ ጊዜ በተለይ ደግሞ ለወንጌላውያን አማኞች የሚሰጠው ስም በጣም ከባድ ነበር ብዙም ያስፈራሩ ነገሮች ነበሩ እሱን አልፎ ቤተሰብን አልፎ ጌታን መቀበል በጣም እግዚአብሔር ሲመርጥ እግዚአብሔር ሲጠራ ከዛ ዘመን ጀምሮ እስካሁን ደግሞ ያገለገልሽ ምን ነው በራሱ ይሄ ትልቅ ጸጋ ነው መታደል ነው መታደል ነው በብዙ ደስታ ነው ማገለገለው አምላኬን በጣም ነው የምወደው በጣም ጥሩ ቆይታ ያደረግን ያለ እንደው በስተመጨረሻ ለታዳጊ ዘማሪዎች መልእክት ታስተላልፊ ከሆነ እድሉን መስጠሽ ምክንያቱም ብዙ ተተኪዎች አሉ ብዙ አይነት የመዝሙር አሰራር ዘዴዎች መጥተዋል አሁን ቃሉ አንድ ቢሆን ዜማው ልዩ ልዩ ቢሆንም የተለያዩ ታዳጊዎች መዝሙር እየሰሩ ይገኛሉ እና ረጅም ዘመን በእግዚአብሔር ቤት ለመቆየት እና ለማገልገል
እንዲያው ይሄ ይጥቀማቸዋል ምትያቸው መልእክት ካለ ማለት ያው መቼም እንደኛ ጊዜ ይሁን ማለት አይደለም ያው ሁሉ በየጊዜው ይለዋወጣል በየዘመኑ ነገሮች ሁሉ ይለዋወጣል ያው ቴክኖሎጂው እንዳለ ሆኖ ማለት ነው ግን በህይወት የሚያኖረን የእግዚአብሔር ቃል ነው ሰው የእግዚአብሔርን ቃል ካወቀ ከገባው የጥበብ መጀመሪያ እግዚአብሔርን መፍራት ነውና ትውልዱ ከምንም በላይ እግዚአብሔርን የሚባል አምላክን መፍራት አለበትና ህይወትን ሁሉ ጊዜ በጸሎት በእግዚአብሔር ቃል መምራት ያስፈልጋል ማለት በዚህ ይሄ አሁን ምታገኘውም ነገር እኮ ምንም ይሄ በምድር ላይ ያለ ዝናና ክብር ሁሉ ነገር አላፊና ጠፊ ነው አይተነዋል ብዙ ነገሮች አሳይተውናል ስለዚህ ሰው ህይወቱን ጠንቅቆ መምራት አለበትና እኔ ለወጣቶች ከምንም በላይ ወደ እግዚአብሔር መቅረብ ዳዊት ለኔስ ወደ እግዚአብሔር መቅረብ ይሻለኛል አለና ሁሉ ጊዜ እግዚአብሔርን መፈለግ ፊቱን መፈለግ ወደሱ ስትቀርብ እሱ ክብሩን ፈልጎ ፊቱን ፈልጎ በክብሩ ውስጥ ሁሉ ነገር አለና ይሄንን ወጣት ይሄንን ትውልድ እኔ መመክረው ወደ እግዚአብሔር ቀረቡ የጥበብ መጀመሪያ እግዚአብሔርን መፍራት ነው እየፈሩ በታማኝነት በቅድስና በንጽህና እግዚአብሔርን ማገልገል እንዲሆንላቸው እንግዲህ በህይወት በረጅም ጊዜ ነው አገልግሎት ውስጥ የቆየሽውና ብዙ ትልልቅ ሰዎችንም እናገኛለን ስናገኛቸው እንደዚህ እንደዚህ ነገሮች አለፈ ግን አለፈ እግዚአብሔር አሳለፈን ሁሉም ሰው ያለፈን ነገር መጥቶ ያወራል ማለት በእግዚአብሔር አልተዋቹ ማልጠላቹም ሲል በተግባር ደግሞ የምናየው በእናንተና ባለፉ ሰዎች ነው ለዛ ትልቅ ምስክርነትም ነው የእናንተ ህይወት እግዚአብሔር ይባርካችሁ ስለሳለፋችሁት ጊዜ አሜን ያው በእኛ ጊዜ እንግዲህ ቅድም ነግሬሻለሁኝና 20 ብር ነበር ያው አገልግለን 20 ብር 30 ብር ነበር እንግዲህ ኑሮ አለ ቤት አለ ሌላ ስራ አንሰራ ግን ደስተኛ ሆነን ነው የምናገለግለው ገንዘብን አይተን አይደለም ማለት በዚህ እግዚአብሔርን ስትፈልግ እኮ ሌላው ሁሉ በርግጥ ይጨመራል ያው ማለፊያ መንገዶች አሉ ምታልፍባቸው መንገዶች አሉ ግን ስለዚህ በዚህ ዘመን የተም ቦታ ስንጠራ እኔ አሁን ገጠር ክፍለ ሀገር ሲሄድ አሜን ብዬ ነው እንጂ በሌላ ሳይሆን እዛ ይምድ ነው የሚታነጸው የሚጽናናው ህዝብ ደግሞ ከምንም በላይ እኮ ሽልማት አለ ዋጋ የሚባል ነገር ክፍያ የሚባል ነገር በምድር ላይ 70ና 80 አመት ነው የምትኖረው ኑሮ በምድር ላይ ግን የእምነታችንን ጀማሪውን ፈጻሚው ክርስቶስን እያየን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል ስለዚህ ሁላችንም በሩጫ ሜዳ ነው ያለነው ስለዚህ በትጋት ከምንም ከጥቅም ከምናምን ነገር ሳይሆን እሱን እያየን ዋጋችንን ብድራታችንን ትኩር ብለን አይተን እንድንሮጥ እግዚአብሔር ይርዳን አሜን እግዚአብሔር ባርካችሁ በጣም ትልቅ መልእክት ነው ያስተላልፈው ለትውልዱ ለወጣቱ ለሁሉም የሚጠቅም ነው ጌታ ኢየሱስ አብስቶ ይባርክሽ እንደው በስተመጨረሻ ያራነሳ ነው ሐሳብ ካለ እንደው ይሄንን ብላቸው ይሄን ሳለላል ፈምርት ይው ሐሳብ ካለ እሱን እድል እንሰጣለን ምትባርካቸው ምታመሰግኛቸው አካልም ካሉ እንዲሁም እድል እንሰጣለን በስተመጨረሻ ደግሞ ምትጋብዙ መዝሙር ቅርብ ጊዜ ሰራሹም ካለ በዚህ ማቴልንና እኛ ለተመልካቾች የምናደርስ ነው የሚሆነው እስኪ አከታትየዋለሁ መቼም እሺ ያው በቅርብ ጊዜ መዝሙሮችን ሰርቻለሁ በርግጥ በዲሲዲ አይደለም ቀጣዩን ጊዜ ግን እግዚአብሔር ይረዳኛል ለመስራት እና የራሴ ዩቲዩብ አለኝ ጻይ ዘለቀ አው ኦፊሻል ይላል አው ሷለኝና በቅርብ ጊዜ ያው የባሪያ መልክ ይዘ በሰዋም ሳልተገኝተ መጣ ልታድነኝ ነፍስን ቤዛ አድርገ ኃጢአት ካመጣብኝ ፍርድ አድነኸኛል ከዘለዓለም ሞት ኢየሱስ ዋይተኸኛል ደስ ደስ አለኝ ስም ስጠራው ደስ ደስ አለኝ ስም ስጠራው ከስም ሁሉ በላይ ስም አለ አንተ ልዩ ነህ ከስም ሁሉ በላይ ስም አለ አንተ ልዩ ነህ
لذي سم مانو ماي غزا لذي سم مانو يماي سجد لذي سم مانو كبرن يماي ست لذي سم مانو ماي تعزز يا يسوس كموت يدنال يا يسوس هيواتي ستال يا يسوس دمي فزيتناو يا يسوس يا سنا جنبناو آمين آمين هالي يدنتش قلبتو عليك بتام عدلا هون أنتو يي كيلو أنتو يي كيلو كله بتام يدنك على رشة بزي أقطعني بزوالو يا باتجابي مي برتاتوني مي دقفوني عايزوشي ميلوني إخزابيري باركاتشو بي الود اللهوي بترفع إخزابيري باركاتشو نانتلم مالت كلال نجاري دلم نا بزو سوتشالو مالت من ناجري مفلجو حسابتشو من ناجر مجلس مفلجو دلوني على جنيو سلزي هنا الدل سلاز جاجاتشو لين دعمو جيبت أمادرجة أما سجناتشو علو جيت يسوس كريستوس يباركاتشو تجار جنن سجنال سلاز تشين جزي إيه كلام نجار دلهم أنت ما جنيت راسو كلام تليك نجارو لا تولد بركات نش لزين أو لا لين بيرس من تولد من ديو بركات سمبرناش لا እግዚአብሔር አሁንም የንቾኑን ነገር በሙሉ ይባርክ አሜን እግዚአብሔር በብዙ ነገር ይባርክ ሰማት እንወዳለን ተባረክልን ተባረክልኛም በጣም እናመሰግናለን አክብረሽን ስለመጣሽ አሁንም ረጅም እድሜና ጤና እግዚአብሔር ይስጥሽ የልብሽን መሻት ይሙላልሽ አሜን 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 ተባረክልን ተባረክልኝ የተወደዳችሁ የኢቫንጀሊካል ቲቪ የኢቫሊማት ፕሮግራም ተከታታዮቻችን የኢቫሊማት የዛሬ እንግዳችን ጻይ ዘለቀ ከሷ ጋር ነኝ መሰለቀው ይታደረግን ቀጣይ ፕሮግራሞቻችን ይቀጥላሉ ስለተከታተላችሁን የተከታተላችሁንም ስላልጅ ጋር ገና መሰከናለን መልካም ቆይታ